አርዕስተ ዜና። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ ሀገራዊ ፓርቲ ነኝ የሚለው ብልጽግና ውስጣዊ የብሔር ክፍፍል ውስጥ ገብቷል ሲል ወቀሰ። መንግስት በወልቃይት ተፈጸመ በተባለው የዘር ማጥፋት ላይ ምርመራ እንደሚደረግ ገለጸ። የተባበሩት መንግስታት ድርጅት የሰብአዊ እርዳታ የጫኑ 47 የጭነት ተሽከርካሪዎች ወደ ትግራይ ክልል እየተጓዙ መሆኑን ገለጸ። ሸዋሮቢት ከተማ ከቀናት በፊት የተቀሰቀሰውን ግጭት ተከትሎ ህዝባዊ ውይይት መጀመሩን የከተማ አስተዳደሩ አስታወቀ። ሰላም ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። የዕለተ ሐሙስ የሚያዝያ 6 2014 አውደ ዜናችን አበይት ነጥቦችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የተለያዩ መረጃዎችን ወደ እናንተ እናደርሳለን። ሰላማዊት ወንዶሰን ዜናውን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። ኢዜማ ሀገራዊ ፓርቲ ነኝ የሚለው ብልጽግና ውስጣዊ የብሔር ክፍፍል ውስጥ ገብቷል ሲል ወቀሰ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ በዛሬው ዕለት ለጋዜጠኞች በሰጠው መግለጫ በብልጽግና ፓርቲ ውስጥ አለ ያለውን ክፍፍል ጨምሮ 5 ነጥቦች ላይ ያለውን አቋም ይፋ አድርጓል። ፓርቲው በመግለጫው የብልጽግና አመራሮች ከገቡበት የብሔር ክፍፍል ሊወጡ እንደሚገባም አሳስቧል። መግለጫውን የተከታተለው ባልደረባችን ዘነበ ህሉፍ ተጨማሪ አለው። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በዛሬ ዕለት ለጋዜጠኞች በሰጠው መግለጫ የኑሮ ውድነትን፣ የመሬት ወረራን፣ በደቡብ ክልል ላጋጠሙ የጸጥታ መደፍረሶች፣ ለሃይማኖት ችግሮችና በመንግስት አካላት መካከል ለሚታዩ መፋጠጦች መንግስትን ተጠያቂ አድርጓል። በሀገር ውስጥ አቅርቦት ችግር ሳቢያ እየተፈጠረ ያለውን ጫና ለመቋቋም የሚያስችል የተለያዩ አማራጭ የፖሊሲ አቅጣጫዎችን ማስቀመጥ ግድ የሚባልበት ሰዓት ላይ ተደርሷል። መንግስት እነዚህን የእርምት እርምጃዎች ከመውሰድ ይልቅ ዜጎችን ለመከፋፈል የሚሄድበት መንገድ አደገኛ መሆኑን ሊገነዘበው ይገባል። በሀገራችን ያለው የዋጋ ንረት ዋነኛው መንስኤ መንግስት ለረጅም ጊዜ እየተገበረ የመጣው የተሳሳተ የኢኮኖሚ ፖሊሲ ድምር ውጤት መሆኑን ሁሉም ሊገነዘበው ይገባል። የተፈጠረውን የምርት እጥረት ሰበብ አድርገው የግል ጥቅማቸውን ለማግበስበስ ቀዳዳ የሚፈጥሩ ነጋዴዎች መኖራቸው ባይካድም ዋናው ችግር የፖሊሲ መሆኑን አምኖ ከማረም ይልቅ የችግሩ ፈጣሪ ናቸው በማለት በአጠቃላይ በንግዱ ማህበረሰብ ላይ ብቻ ጣትን በመቀሰር መንግስት ራሱን ከኃላፊነት ለማሸሽ የሚያደርገውን አደናጋሪ አካሄድ በዜጎች መካከል ጥርጣሬንና ቅራኔን በመፍጠር የሀገርን ሰላም አደጋ ላይ ሊጥል እንደሚችል በመረዳት ከዚህ የጅምላ ፍረጃ ድርጊቱ እንዲቆጠብ ለማሳሰብ እንወዳለን። በደቡብ ክልል የተለያዩ ዞኖችና ወረዳዎች የሚፈጠሩ ግጭቶች ተገማችና ቀድመው ሊፈቱ የሚችሉ ቢሆንም መንግስት አካባቢውን ችላ ብሎታል ብለዋል። የሰላምና የደህንነት እጦቱ ምንም እንኳን በመላ ሀገሪቱ የሚታይ ችግር ቢሆንም በተደጋጋሚ ግጭትና አለመግባባት ከሚነሳባቸው፣ መንግስታዊ ትኩረት ከተነፈጋቸው የደቡብ ብሔር ብሔረሰቦችና ህዝቦች ክልላዊ መንግስት መዋቅሮች መካከል በተወሰኑ ቦታዎች የተፈጠሩ ችግሮችን እንደ አብነት መመልከት ይቻላል። ኢዜማ በመግለጫው መንግስት የኑሮ ውድነትን ለማስታገስ ጣልቃ መግባት ብቻ ሳይሆን የዋጋ ግሽበቱን ከሚያባብሱ ተግባራቱ ሊቆጠብ ይገባል ሲልም አሳስቧል። የተፈጠረውን የምርት እጥረት ሙሉ በሙሉ በነጋዴ ከማሳበብ ተቆጥቦ መፍትሄ ሊሰጠው እንደሚገባም መግለጫውን የሰጡት የኢዜማ ትይዩ ካቢኔ ጸሐፊ አቶ ይመስገን መሳፍንት ገልጸዋል። መንግስት ከቅርብ ጊዜያት ወዲህ ለሚነሱ የሃይማኖት ችግሮች ዘላቂ መፍትሄ ከማበጀት ይልቅ ወቅታዊ አጀንዳዎችን በመስጠት ሸፋፍኖ ለማለፍ መሞከሩ ተገቢ አይደለም ሲል ኢዜማ ወቅሷል። መንግስት በሃይማኖት ጉዳይ የሚነሱ ችግሮችን ከስር መሰረቱ በማጥናት ከሃይማኖቱ ተቋማት እና ከቤተ እምነቶቹ መሪዎች ጋር በመነጋገር መፍታት ቀዳሚው አጀንዳው አድርጎ ሊሰራ ይገባል። የችግሩን ዋና መፍትሄ ትቶ በየጊዜው አዳዲስ አጀንዳዎችን በመስጠት ችግሮችን ሳይፈታ ለማለፍ የሚያደርገው ብልጣብልጥ አካሄድ አለባብሰው ቢያርሱ በአረም ይመለሱ እንዲሉ ነውና ችግሮች ሳይፈቱ በቆዩ ቁጥር የከፋ አደጋ ይዘው መምጣታቸው ስለማይቀር ብስለት የታከለበት መፍትሄ ሊበጅላቸው ይገባል በማለት ኢዜማ ያሳስባል። ሌላኛው በመግለጫው በትኩረት የተነሳው ጉዳይ የገዢው ፓርቲ ብልጽግና ወቅታዊ ሁኔታ ሲሆን ፓርቲው በውስጡ ያለውን የባለስልጣናቱን የብሔር ክፍፍልና የበላይ ለመሆን የሚደረግን ኃላፊነት የጎደለው ግብግብ ሊገታ ይገባል የሚለው ነው። ራሱን አገራዊ ፓርቲ ነኝ ብሎ የሚያሞካሸው ብልጽግና ፓርቲ ከመጋረጃ ጀርባ ያለው ትክክለኛ ማንነቱ ተገልጦ የብሔር ፓርቲ መሆኑን አደባባይ በወጣው የባለስልጣናቱን ትርክ በይፋ አስመስክሯል። ክልሎችን ለመምራት በመንበሩ የተቀመጡ የብልጽግና አመራሮች ተናበውና ተቀናጅተው ሀገራችን ከገጠማት ዘርፈ ብዙ ፈተና ለማውጣት በጋራ በመስራት ከህዝቡ አንድ እርምጃ ቀድመው የመፍትሄ ሀሳብ ማቅረብ ሲገባቸው
مشتو بنگاه قدر ارسه برسی تنکسو، علف سیلم لذت بیت جابزو لنورو دنتو بلای راست چام مراروچو لهاگر سگات هنوا. ببلت اگر نبی توست به میفت ترسلتان شکوچا نماشن نف، هزبن کهزب ما گجت، کچگروی مملکت عسل تدرگو بترگاگ میم وسادو جیگاساز زنگنا اسافاریون تایونم تو. یه هزبن ابرو منور بقامینت به مشرشر یمن درآچو آورا. لمهونه میتات روی ببلت اگر نام مراروچ کزیاس نه وارد رگیت آچولیتا کوی جبب. یه پارتی ولیک امبار آتو یه شواز اصفا به کلاچو بلس اگر نمیون امرارو چو هاگرن با هلافینت انده تک ابلاکل ماشاگر آلچانوم سیلو تاچی تول با ادران ده تک ابل بودن گن بلس اگر نا ویمز آستی آلو سو چلافینت آچون یه توتو نوی بفتسو مارل اندو ما هلافینت آچون زنگتو تک کل نیاون یه هزبن تیاکی یه سر عدل تیاکی ملکام استرادر تیاکی بسلام اتوی مگوات تیاکی یعنی ترک یه سر عدل بات آم برکت هت یکی وچین مملس سیاق اتاد چون ناکم سانس اچو لیلا یه تاریک یه ترک تیم نام نگرو چین به مامتات تکاتلون یالونو یالزبو دزهای نتوچین لانته مایمتون لیتو پیاز باتگالای لورموزم لامارازم اندایینو لاتگرایزم یه مایمتونو سوچین مکاتلی لبده. یک تمامیت ورنه یا بتوش لمات چگر افت ای مفته یا شاد چوالیلو پارتیو به گوت یا مریت ورنه یا تصادفو آکالاتم ارمجالی وسط باچو یک گبار سیلاساس ول. منگست به ولک ای تفت اما به توالا و یه زرمات فاتلای مرمران دمیده رگلده. یو چگو دیمیستر کلک ابای امباسادر دینا مفتی زاری بسد و سامنتاوی مگلچ اچو یا گندر اینورستی یفای در رگا چون به ولکایت به هوهات یه زرمات فات ونجل مفز امونیمی ملکتو تناتاوی مرجاچ گلل تنگا کلاتن در رگا گتوت مگابزون تناگروال فکر تکبده زرزرونی زالچ. منگست یه گندر اینورستی فای در رگا چون به ولکایت به هوهات یه زرمات فات ونجل مفز امونیمی ملکتو تناتاوی مرجاش گلل تنیا اکالاتن دیار رگا گتوت مگابزون یو چگو ده منیستیر استاو کال. یه گندر اینورستی کسامونی فا با در رگاو اند تنات یه هوهات بودن به ولکایت اگرین نا تلم تا کبابی لالفو تار با متات یه زرمات فات شفچ افا مفز امون رگا گچ اللو مالتوی تاو سال. بزاری ولد سامنتاوی مگلچ ایست امباسادر دینا مفتی یا گندر اینورستی فای در رگا چون انزیهن تناتاوی مرجاش گلل تنیا اکالاتن دیار رگا گتوت مگابزون گل سوال. بهتج اماریم کالاک ابایو بمگلچ اچو امنستی انترناشنال نا هیومان رایت سوچ بگاره اتوت ریپورتن یا نکافوسیون کسب اوی نتیلک پولتیکاوی ملکه لونو بلو تل. یا گارا ریپورتو لاندوگن یاد لنا اسفل لگی مرهو چن یا مموال لانو یاروت امباسادر دینا منگستگن تفز اموالی توالو تفاتو چن لمات دارت کورت اینجا مهونون رگاگ دوال. رپورتون به آنانه یه پیامگس رپورتون به دم بندمی مرد مرناو تگلزاو. یه پیامگس با سوام افتاد سه ماهانه نیم متعیت فلگوتن دالو. بازیمون بازاوگن. نگرگن رپورتو کلی تو تقویمت حالا فن توچی سلدم برگودای مانساتو تناستوال یه تگ اگواب دالونه. مگر تو سلدم برای آوران. یکلی ملیشیا، یکلی وگن یادنم یعنی ساو یه لالایی نگرست ایگوار. رپورتی توستنن وگن امام قاشش تونم مالو، راشل تونچی مر ماله سناو. مر جوانم یه سوال سبود کند وگن بیچانو. انجی النزیقلا تو چیم بینو رو بات. گن یه تپه من گستاهنم یه رپورت وقتی نکاکه این دم مردم یه تگلز ابتدونی تانو هلم. لیلاوک علاق ابایو، امباسادر دینا مفتی به مجلس آشنا شد که سعودی میمیر لسوزه گوچن گودایسیون به سعودی سربیت گوچن نامک ایام اکلات با اشجعاری هنیت اوست کارلوزه گوش مکاکل اسکاهون کسبات شی بلایزه گوچ و ده هاگر آشن دیم لسو مدر رگون عملک توال. به سامن سوس کنات به کن سوس تگزه و ده سفر او به میدر رگو بر راچ زگوچن یم مملس راتت آنکرو مکات آلومناو به مجلس ایت ملک تاو. به سعودی آهنم با اشجعاری هنیت اوست آنو ارداتای میشونا و ده هاگر چون دیم ملسوی میت ابگو زیگوچ اند متوشند میدار سویت اکومت امباسادر دینا زیگوچ چون لام ملسیت جمع مراوترت تا تنکریکت لال بلوال.
በሌላ በኩል አምባሳደር ዲና በሀገር ውስጥ ካሉ የተለያዩ ዲፕሎማቶች ጋር በወቅታዊ ጉዳይ ላይ ውይይት መደረጉን አንስተው የኢትዮጵያ መንግስት የሰብአዊ እርዳታ ወደ ትግራይ እንዲገባ እያደረገ መሆኑንና በዚህ ዙሪያ መንግስት ሰብአዊ እርዳታ እንዳይደርስ ከልክሏል የሚለው መረጃ ሐሰት መሆኑ ለዲፕሎማቶች ግልጽ መደረጉን ተናግረዋል። ክብራን ተመልካቾቻችን አውደ ዜናችን አሁንም እንደቀጠለ ነው። አሁን ደግሞ የአውደ ዜና የመጀመሪያ ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። ራቢያ ከድርና ራሂል አንሙት መረጃዎቹን ያቀርባሉ። ተከታትለን እንመለስ። በቦሌ ክፍለ ከተማ የድምጽ ብክለት አስከትሏል በተባሉ የንግድ ቤቶች ላይ እርምጃ ተወሰደ። በመዲናዋ የድምጽ ልኬት በህግ ከተፈቀደው በላይ ድምጽን በማመንጨት የአካባቢውን ጸጥታ ባወኩ ቤቶች ላይ የቦሌ ክፍለ ከተማ አስተዳደር አካባቢ ጥበቃ ጽህፈት ቤት ባለሙያዎች እርምጃ መውሰዳቸው ተገልጿል። እርምጃ የተወሰደባቸው ተቋማት ባርና ሬስቶራንት እንዲሁም የባህል ምሽታ ቤቶች መሆናቸው ታውቋል። ጽህፈት ቤቱ በቀጣይም መሰል የድምጽ ብክለት በሚያደርሱ ቤቶች ላይ እርምጃ መውሰዱ እንደሚቀጥል ማሳወቁን ከቦሌ ክፍለ ከተማ አስተዳደር ያገኘነው መረጃ ያመለክታል። በሸዋሮቢት ከተማ ከቀናት በፊት የተቀሰቀሰውን ግጭት ተከትሎ ህዝባዊ ውይይት መጀመሩን የከተማ አስተዳደሩ አስታወቀ። በአማራ ክልል ሰሜን ሸዋ ዞን ሸዋሮቢት ከተማ አቅራቢያና በኦሮሞ ብሔረሰብ ዞን አዋሳኝ ወሰን ቁርቁር በተባለ አካባቢ ባለፈው ሰኞ ግጭት ተፈጥሮ የተኩስ ልውውጥ እንደነበር የከተማ አስተዳደሩን ጠቅሰን መዘገባችን ይታወሳል። በአካባቢው ስላለው ወቅታዊ ሁኔታ ለአባይ ሚዲያ ማብራሪያ የሰጡት የከተማ አስተዳደር ጽህፈት ቤት ኃላፊ አቶ የኋላሸት ተረፈ ከተማዋ ከኦሮሚያ ብሔረሰብ ዞን ጅሌ ጥሙጋ ወረዳ ጋር በምትዋሰንበት አካባቢ የተፈጠረው ግጭት ተከትሎ ህዝባዊ ውይይት እየተደረገ መሆኑን ገልጸዋል። በአካባቢው አሁን ላይ አንጻራዊ ሰላም መስፈኑን የጠቆሙት ኃላፊው ግጭቱን የቀሰቀሰው አካላት ለህግ እናቀርባለን ሲሉም ለአባይ ሚዲያ በስልክ ተናግረዋል። ግጭቱ በመሬት ግጦሽና በውሃ ምክንያት የተፈጠረ ነው የሚሉ መረጃዎች ቢኖሩም የግጭቱ ትክክለኛ መንስኤ ምን እንደሆነ ማረጋገጥ እንዳልተቻለ ነው አቶ የኋላሸት የተናገሩት። በአማራ ክልል ብቻ ይስተዋል የነበረው የእንቦጭ አረም በሌሎች ክልሎች በስፋት እየተስተዋለ መሆኑ ተገለጸ። በአማራ ክልል ብቻ ይስተዋል የነበረው የእንቦጭ አረም በአሁኑ ሰዓት በኦሮሚያና ደቡብ ክልሎች በስፋት መስተዋሉ ተገልጿል። ዶክተር አያሌ ወንዴ የጣና ሐይቅና ሌሎች የውሃ አካላት አስተዳደር ስራ አስኪያጅ ወቅታዊው የሀገሪቱ ሁኔታ ተከትሎ በተፈጠረው አለመረጋጋት ጣና ሐይቅ ላይ የተንሰራራው የእንቦጭ አረም በ2014 ለማጥፋት ከመንግስት ተይዞ የነበረውን 40 ሚሊዮን ብር በጀት ባለመለ ቀቁ አረሙ ይበልጥ ሊስፋፋና ከአማራ ክልል አልፎ በኦሮሚያና ደቡብ ክልሎች ሊታይ ይችላል ብለዋል። ክልሎቹ የእንቦጭ አረሙን ለማጥፋት ጥረት ቢያደርጉም ከችግሩ ስፋት የተነሳ በአጭር ጊዜ መቆጣጠር እንዳልተቻለና ከፍ ያለ የበጀት ጥረት እንዳጋጠማቸው ነው ያመለከቱት። በአሁኑ ወቅትም የእንቦጭ አረሙ በኦሮሚያ ክልል በቆቃና ባቱ ሐይቆች፣ በደቡብ ክልል አባያና ጫሞ ሐይቆች በከፍተኛ ፍጥነት እየተስፋፋ ነው። አረሙን ለማጥፋት የአካባቢው ማህበረሰብ ጥረት ቢያደርጉም ችግሩ ስፋት የተነሳ ውጤቱ አጥጋቢ ሊሆን እንዳልቻለና በሺዎች የሚቆጠር ሄክታር የውሃ ስፋት መውረሱን ነው የፌዴራል አካባቢ ጥበቃ ባለስልጣን የገለጸው። ባለቤቶቻቸው ያልታወቁ 9 ህንጻዎችና 87 ተንቀሳቃሽ ንብረቶች መገኘታቸው ተገለጸ። በአዲስ አበባ ከተማ አስተዳደር የመንግስት ንብረት አስተዳደር ባለስልጣን በተከናወኑ ተግባራት ላይ ባለቤቶቻቸው ያልታወቁ 87 ተንቀሳቃሽ ንብረቶችና 9 ህንጻዎች መገኘታቸውን የባለስልጣኑ ዋና ዳይሬክተር የሱፍ ኢብራሂም ገልጸዋል። በንብረት አወጋገድ ስርዓት ላይ የአገልግሎት ጊዜያቸው አልቋል ተብለው ከሚወገዱ ንብረቶች ላይ በተደረገ ከፍተኛ ክትትል 19 ሚሊዮን ብር ማዳን መቻሉን ዋና ዳይሬክተሩ አስታውቀዋል። የባለስልጣኑ ምክትል ዳይሬክተርና የህንጻ ዘርፍ ኃላፊ ይድነቃቸው ዋለልኝ በሁሉም ክፍለ ከተሞችና በሌሎች መንግስታዊ ተቋማት በሚገኙ 3600 ህንጻዎች ላይ በተደረገ የእርጅና ቅናሽ ክትትል 22.2 ቢሊዮን ብር የሚገመት የከተማ አስተዳደሩ ሀብት መኖሩን አስረድተዋል።
የዜጎችን ደህንነት አደጋ ላይ ለመጣል የሚደረገው እንቅስቃሴ በአፋጣኝ እንዲቆም ሲል የገዳ አባቶች ህብረት አሳሰበ። በኢትዮጵያ የዜጎች ደህንነት አደጋ ላይ ለመጣል የሚደረገው እንቅስቃሴ በአፋጣኝ እንዲቆምና ሁሉም ወገን ለሀገሪቱ ሰላምና ለዜግነት ደህንነት በኃላፊነት እንዲንቀሳቀስ የገዳ አባቶች ህብረት ጸሐፊና የቱለማ አባ ገዳ ጎበና ሆላ ጥሪ አቅርቧል። በሀገሪቱ በየቦታው የሚስተዋለው የሰላም እጦትና ኃላፊነት የጎደለው እንቅስቃሴ ፖለቲካዊ መፍትሄ ካልተሰጠው አገር ከማፍረስ አልፎ የዜጎችን የመኖር ህልውና አጠያቂ ያደርገዋል ሲሉ አባ ገዳ ጎበና ለኢትዮጵያ ፕሬስ ድርጅት ተናግረዋል። በሚፈጠረው ችግር ከሁሉም በላይ ንጹሃን ዜጎች ኢላማ ስለሚሆኑ የትኛውም አለመግባባት በጠረጴዛ ዙሪያ እልባት እንዲያገኝ መንግስት ኃላፊነት አለበት ብለዋል። ስለ ሀገራችን የሰላም ጉዳይም ሁላችንም ልንጨነቅ ይገባል ብለዋል። አንዳንድ ምሁራንና ፖለቲከኞች ኃላፊነት በጎደለው መልኩ በሚያስተላልፏቸው ከፋፋይ መልእክቶች ወደ ህዝብ ወርዶ አለመግባባቶች እንዳይሰፉ ጥንቃቄ እንዲያደርጉም አሳስበዋል። መንግስት ከምንም በላይ የዜጎችን በህይወት የመኖር ዋስትና የትኛውም አካል ቀዳሚ አጀንዳ ሊያደርገው እንደሚገባም ነው አባ ገዳ ጎበና ያመለከቱት። የተባበሩት መንግስታት ድርጅት የሰብአዊ እርዳታ የጫኑ 47 የጭነት ተሽከርካሪዎች ወደ ትግራይ ክልል እየተጓዙ መሆኑን ገለጸ። የሰብአዊ እርዳታ የጫኑ 47 የጭነት ተሽከርካሪዎች ወደ ትግራይ ክልል እየተጓዙ መሆኑን የዓለም ምግብ ፕሮግራም በዛሬው ዕለት አስታውቋል። እነዚህ የጭነት ተሽከርካሪዎች ምግብ፣ አልሚ ምግቦችንና ሌሎች ህይወት አድን ቁሳቁሶችን በማካተት ጉዞ እየጀመሩ መሆኑንም ነው ድርጅቱ የገለጸው። ይህ በእንዲህ እንዳለም የዓለም ምግብ ፕሮግራም በመላው አገሪቱ እያደረገ ያለውን ሰብአዊ ድጋፍ አጠናክሮ እንደሚቀጥል አረጋግጧል። ካሰኝር ጋር በቅርቡ የኢትዮጵያ መንግስት ለሰብአዊነት ሲባል የግጭት ማቆም ውሳኔ ማሳለፉን ተከትሎ የህወሓት ታጣቂ ኃይል ሳይውል ሳያድር የመንግስትን ግጭት የማቆም ውሳኔን እንደተቀበለው መግለጹ አይዘነጋም። ምንም እንኳን ታጣቂ ቡድኑ የመንግስትን ግጭት የማቆም ውሳኔ ተቀብያለው ቢልም በአፋር ክልል አዲስ ጥቃት መክፈቱና በዚህ አዲስ ግጭት ምክንያትም በርካታ የእርዳታ እህል የጫኑ ተሽከርካሪዎች ማለፍ አለመቻላቸው በወቅቱ ሲገለጽ እንደነበር የሚታወቅ ነው። በዚህ ድርጊትም የፌዴራል መንግስቱ ታጣቂ የህወሓት ቡድንን የከሰሰ ሲሆን ዓለም አቀፉ ማህበረሰብም የቡድኑን ድርጊት በማውገዝ የሰብአዊ ድጋፉ ወደ ትግራይ ክልል ተደራሽ ይሁን ሲል መጠየቁም የሚታወስ ነው። በተባበሩት መንግስታት ድርጅት ጥላ ስር የሚንቀሳቀሰው የዓለም ምግብ ፕሮግራም አስተባባሪነት 47 የሰብአዊ እርዳታ የጫኑ ተሽከርካሪዎች ወደ ትግራይ ክልል እየተጓዙ መሆኑን ድርጅቱ በዛሬው ዕለት ገልጿል። እየተጓጓዘ ያለው የሰብአዊ እርዳታ ምግብ፣ አልሚ ምግቦችንና ሌሎች ህይወት አድን ቁሳቁሶችን እንዳካተተ ነው የዓለም ምግብ ፕሮግራም ያስታወቀው። ከምግብና መሰል አቅርቦቶች በተጨማሪ 3 የነዳጅ ቦቴዎች በማጓጓዝ ሂደቱ ለተሽከርካሪዎቹ ለጥቅም እንዲውሉ ታስበው አብረው ወደ ትግራይ ክልል እየተንቀሳቀሱ እንደሆነም ነው ድርጅቱ በትዊተር ገጹ ያመላከተው። ይህ በእንዲህ እንዳለም አዲሱ ተሿሚ የዓለም ምግብ ፕሮግራም ተወካይ ከውጭ ጉዳይ ሚኒስቴር ከፕሮቶኮል ሹም ጋር በዛሬው ዕለት ውይይት ማድረጋቸው ለማወቅ ተችሏል። የውጭ ጉዳይ ሚኒስቴር የፕሮቶኮል ጉዳዮች ዳይሬክተር ጄኔራል አቶ ደመቀ አጥናፉ በኢትዮጵያ አዲሱን የዓለም ምግብ ፕሮግራም ተወካይ የሆኑትን ክላውድ ጅብዳርን በጽህፈት ቤታቸው ተቀብለው አነጋግረዋል። በወቅቱም የዓለም ምግብ ፕሮግራም በኢትዮጵያ በሰው ሰራሽና በተፈጥሮ የሚከሰቱ ችግሮች ምክንያት ለሰብአዊ እርዳታ ፈላጊዎች በቀዳሚነት ሰብአዊ ድጋፍ የሚያደርግ ድርጅት በመሆኑ አቶ ደመቀ ምስጋና ማቅረባቸው ነው የተገለጸው። በተጨማሪም መንግስት ለሰብአዊነት ሲባል ግጭት ማቆሙን ያስታወሱት የፕሮቶኮል ዳይሬክተሩ ጄኔራል አቶ ደመቀ አጥናፉ ወደ ትግራይ ክልል በየብስና በአየር ትራንስፖርት ሰብአዊ እርዳታ ይደርስ ዘንድ አመቺ ሁኔታ መፈጠሩን አብራርተዋል። ድርጅቱም በክልሉ ለሚኖረው የሰብአዊ እርዳታ ተግባራት በውጭ ጉዳይ ሚኒስቴር በኩል ፈጣን አገልግሎት እንደሚሰጣቸው ነው ያረጋገጡት። አዲሱ ተሿሚ የዓለም ምግብ ፕሮግራም ተወካዩ በበኩላቸው ድርጅታቸው በመላው ሀገሪቱ እያደረገ ያለውን ሰብአዊ ድጋፍ አጠናክሮ እንደሚቀጥል አጽንኦት ሰጥተው አረጋግጠዋል። በዚህ ወቅት ታዲያ የዓለም ምግብ ፕሮግራም በኢትዮጵያ የድርጅቱ ተወካይና ካንትሪ ዳይሬክተር አድርጎ የሾማቸው መሆኑን የሚገልጽ ደብዳቤ ቅጂውን በውጭ ጉዳይ ሚኒስትር ለፕሮቶኮል ሹሙ ማቅረባቸውንም ከውጭ ጉዳይ ሚኒስትር የተገኘው መረጃ ያመለክታል። የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የሁለተኛ ክፍለ ጊዜ አጫጭር መረጃዎችን ተከታትለን እንመለስ። በድጋሚ አብራችሁን ቆዩ። በቦረና ወረዳ በህገ ወጥ መንገድ ሲጓጓዝ የነበረ 120 ሽጉጥ በፖሊስ ቁጥጥር ስር ዋለ። በደቡብ ወሎ ዞን ቦረና ወረዳ በህገ ወጥ መንገድ ሲጓጓዝ የነበረ 1,080,000 ብር የሚያወጣ 120 ሽጉጥ መያዙን የወረዳው ፖሊስ ጽህፈት ቤት አስታውቋል። የወረዳው ፖሊስ ጽህፈት ቤት ተወካይ ምክትል ኢንስፔክተር ኡስማን ሰይድ ከብሔራዊ መረጃ ደህንነት በደረሰን ጥቆማ መሰረት መነሻውን ከሰሜን ጎንደር ያደረገ አንድ ኮብራ መኪና 120 ሽጉጦችን ጭኖ ወደ ኮምቦልቻ ሲጓዝ
ጎበዝ በቦረና ወረዳ ከሌሊቱ 6 ሰዓት ላይ መያዙ ገልጿል። ተጠርጣሪዎቹ በቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑን ምክትል ኢንስፔክተሩ ተናግረዋል። ህብረተሰቡ መሰል የህገወጥ ተግባራትን ሲመለከት ጥቆማ በመስጠት እንዲተባበር ጥሪ መቅረቡን ከወረዳው ኮሙኒኬሽን ያገኘነው መረጃ ያመለክታል። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በደቡብ አፍሪካ በጎርፍ አደጋው ለደረሰው ጉዳት ሀዘናቸውን ገለጹ። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በደቡብ አፍሪካ የጣለው ከባድ ዝናብ ባስከተለው የጎርፍ አደጋ ምክንያት በደረሰው ጉዳት የተሰማቸውን ሀዘን ገልጸዋል። በሀገሪቱ የወደብ ከተማ ደርባን የጣለው ከባድ ዝናብ ጎርፍ በማስከተሉ ምክንያት ከ300 በላይ ሰዎች ህይወት ማለፉን የሀገሪቱ ባለስልጣናት አስታውቀዋል። ጠቅላይ ሚኒስትር አብይ ለሀገሪቱ ፕሬዝዳንት ሲሪል ራማፉሳና በአደጋው ለተጎዱ ደቡብ አፍሪካውያን ባስተላለፉት መልእክት በዚህ አስቸጋሪ ጊዜ ኢትዮጵያ በአጋርነት አብራቸው እንደምትቆም አረጋግጠዋል። የቀድሞ የትዳር አጋሩን በገጀራ ቀኝ እጇን የቆረጠው ግለሰብ በእስራት ተቀጣ። አቶ መስፍን ማሞ የተባለው ግለሰብ የቀድሞ የትዳር አጋሩ የሆነችውን ወይዘሮ ገነት ኃይሌ በሸካ ዞን ቴፒ ከተማ ሰላም ቀበሌ ልዩ ስሙ ዳውሮ ሰፈር በሚባል አካባቢ የቀድሞ የትዳር አጋሩን የካቲት 3 ቀን 2014 ዓ.ም. በግምት ከምሽቱ 2 ሰዓት አካባቢ ያለችበትን ቤት በርግዶ በመግባት በገጀራ የቀኝ እጇን ቆርጧል። በዚህም ሳያበቃ እጇን ከቆረጣት በኋላ ህይወቷን ለማትረፍ በጓሮ ሮጣ ለማምለጥ ስትሞክር ተከታትሎ በያዘው ገጀራ የተለያዩ የሰውነት ክፍሎቿን በመቆራረጥ ከፍተኛ የአካል ጉዳት እንዳደረሰባት ከአቃቢ ህግ ምስክሮች ቃልና የሰነድ ማስረጃ ለማረጋገጥ ተችሏል። በዚህም መሰረት ግለሰቡ በፈጸመው ከባድ ወንጀል በ18 ዓመት ጽኑ እስራት መቀጣቱን የዞኑ ከፍተኛ ፍርድ ቤት በዛሬው ዕለት በዋለው ችሎት ገልጿል። በሌላ በኩል የፍቅር ጥያቄን አልተቀበለችኝም በማለት ወጣቷን በስለት ወግቶ የገደለው ወጣት በ19 ዓመት ጽኑ እስራት መቀጣቱን የቤንቺ ሸኮ ዞን ከፍተኛ ፍርድ ቤት አስታውቋል። ተከሳሽ ህፃኗ ብርሃም የተባለው ወጣት ከሟች ውዴ ንጉሴ ፍቅር እንደያዘውና ጥያቄ ያቀረበላትም ቢሆን ሟች ውዴ ንጉሴ በወቅቱ ለፍቅር ዝግጁ አለመሆኗንና ለትምህርቷ ቅድሚያ እንደምትሰጥ ለገዳዩ ማስረዳቷን አቃቢ ህግ ተመልክቷል። የኢትዮጵያ አየር መንገድ ለሰብአዊ እርዳታ ከውጭ ለገቡ ቁሳቁሶች የመጋዘንና የአገልግሎት ክፍያ ወጪን ሰረዘ። የኢትዮጵያ አየር መንገድ ከተባበሩት አረብ ኤሚሬቶች በእርዳታ ለገቡ ቁሳቁሶች ለመጋዘን ኪራይና ለአገልግሎት ክፍያ ይውል የነበረ 25 ሚሊዮን ብር ወጪ መሰረዙን ገልጿል። አየር መንገዱ በካርጎ መጋዘን የተከማቹ የድጋፍ ቁሳቁሶችንም በዛሬው ዕለት ለአደጋ ስጋት ስራ አመራር ኮሚሽን አስረክቧል። በርክክብ መርሃ ግብሩ ላይ የተገኙት የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው አየር መንገዱ ከስራው ጎን ለጎን በማህበራዊ ኃላፊነትም የላቀ ሚና እየተወጣ መሆኑን ገልጸዋል። የተባበሩት አረብ ኤሚሬቶች በኢትዮጵያ የተለያዩ አካባቢዎች በድርቅና በጦርነት ለተጎዱ ወገኖች የሚደርስ 114,400 ኪሎ ግራም የምግብና ሌሎች ቁሳቁሶችን መላኩንም ጠቅሰዋል። አየር መንገዱም የድጋፍ ቁሳቁሶችን በመረከብ በጭነት ማከማቻ መጋዘኖች ሳይበላሹ ጥራታቸውን እንደጠበቁ እንዲቆዩ ማድረጉን ገልጸዋል። የኢትዮጵያ አየር መንገድ ማህበራዊ ኃላፊነቱን ለማጠናከር በማሰብ አይቲ ፋውንዴሽን ማቋቋሙም ታውቋል። ሩሲያ በ398 የአሜሪካ ምክር ቤት አባላት ላይ ማዕቀብ ጣለች። የሩሲያ የውጭ ጉዳይ ሚኒስትር በ398 የአሜሪካ የምክር ቤት አባላትና በ87 የካናዳ ሴናተሮች ላይ ማዕቀብ መጣሉን በትናንትናው ዕለት ማስታወቁን ሲጂቲኤን ዘግቧል። ሩሲያ ውሳኔውን ያሳለፈችው የአሜሪካ አስተዳደር በ328 የሩሲያ ተወካዮች ምክር ቤት ዱማ አባላት ለጣለው ማዕቀብ አጻፋ መሆኑ ተነግሯል። ካናዳ በሁሉም የሩሲያ ፌዴሬሽን አባላት ላይ የጣለችውን ማዕቀብ ተከትሎ በሴናተሮቿ ላይ የአጻፋ እርምጃ መወሰዱን የሩሲያ የውጭ ጉዳይ ሚኒስትር አስታውቋል። አሜሪካ ያለማቋረጥ እየጣለች ያለችውን ማዕቀብ ከግምቱ ውስጥ በማስገባት ሩሲያ ተጨማሪ የአጻፋ እርምጃዎችን ለመውሰድ ዝግጅት ማድረጓንም የውጭ ጉዳይ ሚኒስትሩ በመግለጫው አመላክቷል። የዋይት ሀውስ ፕሬስ ሴክሬታሪ ጄን ፒሳኪ በተመሳሳይ ዕለት ለጋዜጠኞች በሰጡት መግለጫ ዩናይትድ ስቴትስ በዩክሬን ጦርነት ምክንያት በሩሲያ ላይ ተጨማሪ ልዩ ማዕቀቦችን ለመጣል መዘጋጀቷን አስታውቀዋል።
ክብራን አባይ ሚዲያ ተከታታዮች ከአባይ ሚዲያ ወደ እናንተ ስናደርስ የቆየ ነው የዛሬው አውደ ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ምሽት ይሁንላችሁ። የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮሳት ከታች በተዘረዘረው ፍሪኩዌንሲያችን ያገኙናል። ቻናል አባይ ሚዲያ ሳተላይት ኤንኤስኤስ 12 ኢትዮሳት ፍሪኩዌንሲ 11165 ሲምቦል ሬት 45000 ፖላራይዜሽን ሆሪዞንታል። አባይ ሚዲያ ሁሉም ነገር ስለ ኢትዮጵያ።